سبت أما سيت يا درجاتنا نقرأ شو but I'm exciting the season us قبتنا إخيار من الدم يا درج ليان داندوهي وات ببيت كريشانا تشين ب بعالم زورا من الدم يا درج لكن جن my spirit is بكا إن دوم بقدم بزوم لا يلا نبرا تشون عند سما تشون يا لكم بقدم يا نب بكلا تشو يزارة أم ساسوست أمت إخيار يستانين تكسنو مز دانيال مرافسوس إن السون نو إخيار إن دعانا ملسو إمي أمت أهون السون على ما نبلا تشو بق نفسه excited ونال لشنا إخيار بزي أمت بق يكسك سن يخيار إساتي كسك سن بق ترى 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 أمت أيهون ابن إن ترى وقت أيهون ابن إن مز ماتيوس ماتيوس مراف ماتيوس مرافولت ياوغن ناسلهوني سامن تيجمن نون كتلالن ماتيوس مرافولت كتران دن تمال كتولي مرافولت يسوسن بيهودا بيتليهم بنوغسوم بهيرود الزمن بتولد الجيزي انهو سبا سغل يتولدو ياهود نوغس وديتنو كوكبون أيتن لنسك دلت من هذا الجنال بلو لنيا مدنو قصو مدنو متن على بلوسي جيتها ومت اتشالو بلوسي كج جاتلان سونا جيتها ولا ملكي مت اتشالو بلوسي لا كبري مت اتشالو بلوسي لا ليلا نقرا لهم جيتها ولا انت بيه مت اتشالو لودي مت اتشالو لا اي مت اتشالو بانت لنكا مت اتشالو يا لنين بفيتي اللي كفت مت اتشالو بقى جنة يمبالو نقرا مت اتشالو هي امت يممطات امتنو ወደ ጌታ የመምጣት ወደ አምላኬ ሄዳለሁ አትከልክለኝ በሉት ተጠጋባችሁ ያለውን ሰው በቃ አሳልፈኝ በሉት በቃ እኔ ወደ አምላኬ ሄዳለሁ ሌላ ነገር አይደለም በቃ እነዚህ እኮ ምድረ በዳ መላቆማቸውም ሁኔታ መላቆማቸውም መጡ በቃ መጣናሉ በቃ ሌላ ነገር አይደለም ልናመልከው መተናል ለምንም አይደለም ለታሪክም አይደለም ስማች ወደ ፍስ ለምጻፍም አይደለም ግን ልናመልከው መተናል እግዚአብሔር አምላኬና መድኃኒቴው ዛሬ ማታ ዛሬ ጧት በአንድነት እንደ ህዝብ እንደ ጉባኤ ጌታው ላንተን ነግራሃለን በዚህ አመት ጌታው ልናመልክ ይመተናል በዚህ አመት ልናመልክ ይመተናል በፊት ያለን ጌታው እናመልካሃለን አምላኬው ላንተ የሚገባህን እንሰጣሃለን መተናል አምላኬና መድኃኒቴው መተናል እነሆ በፊት ያለን አሁንም አነጋግረን የልብህንም አጫውተን ፈቃድን በመሐከላችን አድርግ በቤታችን አድርግ በህይወታችን አድርግ በሁሉም ከፍ ከፍ በል በጌታ በኢየሱስ ክርስቶስ አሜን አጠገባችሁ ያለውን ሰው መጥቻለሁ ብላችሁ ቁጭ ብሉ አው በቃ እንግዲህ ማምጣት ነው ይሄ አመት ያማምጣት አመት ነውና ይሄ አመት ያለፈ ሳምንት ትንሽ ጀማምረን ነበርና እሱን ቀጥላችኋለሁ እንግዲህ ገና አንዱ የምታወቅበት ምንድነው በጉዞ ነው ገናን አይነተኛ የሚያደርገው ነገር የጉዞ ነው ይሄ ጉዞ የተጀመረው ኢየሱስ ከተወለደ ሳይሆን ዓለም ሳይፈጠር በፊት ነው ዓለም ሳይፈጠር በፊት የተጀመረው ጉዞ ግልጽ ሆነ በቃ ተከሰተ ታየ ተገለጠ ቃልም ስጋ ሆነ እግዚአብሔር ዓለምን ያዳነው መቼ ነው ዓለም ሳይፈጠር በፊት እኔና እናንተ ያዳነው ዓለም ሳይፈጠር በፊት እግዚአብሔር እኔና እናንተን ያያየን ዓለም ሳይፈጠር በፊት ከዛ በኋላ አንድ ጊዜ መጥቼ ልጄን ሄጄ ልጄን መስዋዕት አድርጌ ይሄንን ትውልድ ታደጋለሁ አድናለሁ ብሎ እግዚአብሔር እንግዲህ ጉዞውን ጀመረ በሰዓቱ እንግዲህ በዚህ ጉዞ ላይ አሁን ملائكو تلاك ملائكو متى اغزابير تناغره ملائك يتلاكون نغر لما رغاغت ودا مان متى بلولينيا تولو تولو بلولين تاوقالاچو ودا مريم متى ودا مريم متانا مريمن تسان شالش وند لجم تولجالش حالات انا انداوم دمو سلا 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 زمديشم سلا ارجيتالش سلا تبالچ انا اتولدم كزي بوحالا سلا تبالچ نقف حالبا سلا تبالچ سلا ኤልሳቤት دمو لنغريش حالات انا مندنو اسوام ايهو سدسنيا وروا نو انا كازرغزاش سدسنيا وروا من مالت نو نقفوا كسوام توغدوال انشي دمو نقفان كغلسب سايحون انشي دمو يمتولجو كعالم نقفان يمياسوغن نو اغزابير نقفاين اسوغدولينيال بلوشي اغزابير نقفاين اسوغدو ይኛል የዓለምን ነቀፋ ሁሉ የሚያስወግድ የእግዚአብሔር ልጅ ወለደላ ስለዚህ ይሄንን ካለች ከመላእክቱ ዞር ካለ በኋላ ያንንም ብሎ ሉቃስ 1 ላይ እሷ ወዳው ነው ምን አደረገችላል በሉልኛ ሲሳምንት የነበረችው ብድግ አለች
أنا نسأله بلوس بقى كاشو تكابش بدك عليك بقى يجزي أبر تصفى لنا نسأله عليك لما ندنو متنشي تصفى إلا ما رجعت فلقالو يجزي أبر يالني النجار إلا ما رجعت فلقالو إذا بتهجي ما رجعت أنت عن يالش بزي أمت ما رجعت عن يجزي أبر يمسك أجي سوى تشالله نجارين you need to be at the right place at the right time in the right relationship تذكرني يا بوتا تكلنيا هبرتوس بتكلنيا ساعات كتغنيا اغزابر يتناغرون يارغاغطال اغزابر يتناغرون نغر يارغاغطال بقى فقاده هي نو يلالنا تنستا فطنا يلال اي دسايلم فطنا يلال ارا باكاچو فطنا لو بلوس زين بلاچو لراساچو تناغرو اني لراسي نبر سنناغر ينبرو يي بقى فطني يالچ فطنا وطاچ فطنا وطا ودذا ترارا بدرسچ گيزه انگدي تامن تناغغرنا ليهونون نغر اهون الدگمو كذا انگدي سوا ترغاغتلات يا گيتاي النات ورني انديت تمطالچ عليك كذا بزانيا يتوست ينبرو دمو من هونه زلل سلازي بزي امتو بدم بدم بسمون اهون اند بيت كريستياني مؤمن سايحون اند اغزابير لجوج سموني ايتاچوني اندما تاوقوني سوج سو سموني تككلنيا حبرت است ستنورو بوستاچو يتقمطو نغير يزلال تككلنيا الاينمنت است كليلاچو يالو نغير موطط بلو يطفال لذي نو يي امات ايهي لنچوچم نو گيتا يسطي يي امات the right alignment amat no baka egziaber bewustachu yasqemmeto neger indizel kefelagachu you need to align right lekesen baka zellele ngidi ya baka swashat mata zellele wede tikelenya bota mataach belela us yallo zellele bersua us yallo demo men hone confirmed hone confirmed hone የጌታዬ እናት ወደኔ ማን ነገራት ማን መለከራት መንፈስ ቅዱስ በራዋራ መጣ የጌታዬ እናት ወደኔ ትመጣዘን እንዴት ይሆንልኛል አለች ወዳውን ምን ሆነ እስታተሷ ተለወጠ በትክክለኛ ቦታ ሆነ የእግዚአብሔር ነገር በራዋራ ይችላል አሁን ክርስቲያን እንዴት መጣች አይደለም ልጅ እንዴት መጣች አይደለም ነው የጌታዬ እናት እንዴት ወደኔ ትመጣለች ያመነች ብጽዕት ናትና የተነገረላት ይሆናል ከዛ ሷ ምን ውስጥ ገባች ምስጋና ውስጥ ገባች አምልኮ ውስጥ ገባች ከዛ ደሞ ዮሴፍና ማርያም ደሞ ይሄንን ካሉ በኋላ ሰዓቱ ደረሰ አሁን ተነሷላችሁ ወዴት ነው ምን ሄደው ወደ ቤተልሔም ስለ ቤተልሔም ልንገራችሁ ዛሬ ቤተልሔም ማለት ምን ማለት ነው በሉልኛ የዳቦ ቤት ማለት ነው እና ፕሮቪዥን ያላለበ በቃ አሁን እናሳለው ወደ ፕሮቪዥን እሄዳለሁ ብሎ እሺ በቃ ወደ አቅራቦቴ እግዚአብሔር ወደ አዘጋጀልኝ ወደ ቤተልሔም ትሄዳለህ እዛ ነገሩ የሚመስል አይደለም ሁኔታ ስታይ እንደው ማረፊያው እንኳን የለም ነገር ግን የዳቦ ቦታ ነው የፕሮቪዥን ቦታ ነው ይሄ ፕሮቪዥን ለሰው ብቻ ሳይሆን ለዓለም የሚሆን እኔ የዓለም የእንጀራ ነኝ የህይወት እንጀራ ነኝ አለ ጌታ ኢየሱስ እኔ የህይወት እንጀራ ፕሮቪዥኑ ያለበት ቦታ ትክክለኛ በረከት ያለበት ቦታ በዚህ አመት ወደ በረከቴ እገሰግሳለሁ ብሎ ባካቸው አጠጋባቸው ያለውን ሰው ንኩና ወደ በረከቴ እገሰግሳለሁ ብሎ ነገሩ አድካሚም የሚመስል ቢሆን ወደ በረከቴ እገሰግሳለሁ እዛ ስትደርስ አስደናቂ ነገር ሆነ ቤተልሔም ማለት የዳቦ ቤት ነው ሁለተኛ በዕብራይስጥ ቤተልሔም بيت ليهم ليهم مالت ليهم يملاو قال ان دابو بيتش አይደለም ان تواغي مالت ነው ወደ تواغي بيت ይሄዳለሁ አሁን ወደ تواغي بيت ይሄዳለሁ እግዚአብሔር ምንድነው ምንድነው እግዚአብሔር تواغي ነው ስሙ እግዚአብሔር ነው ስለዚህ ጌታ ኢየሱስ ዳቦም ነው تواغيም ነው እግዚአብሔር እግዚአብሔር ተዋጊ ነው ስለዚህ ወደ እግዚአብሔር ቤት ሄደን አንሸነፍም ወደ እግዚአብሔር ቤት ሄደን መንፈሳዊ ረሃብ አይሆንም እግዚአብሔር የፕሮቪዥንን ብቻ ሳይሆን የሚያመጣው ድል አድራጊነትን እግዚአብሔር ያመጣል ጠላትን እግዚአብሔር ይመታል በረከታችንን የሚበላውን እግዚአብሔር ይመታዋል ስለዚህ እዛ ሲሄዱ የተዋጊዎች ቤት ነው የሚባለው እና ዳዊት በዛ ምክንያት ነው እዛ በቤተልሔም የኖር ቤተልሔም የዳዊት ከተማ ትባላለች ዳዊት ደሞ በቃ ዘማሪና ተዋጊ ነው ጎልያድን የገደለ ጌታ ኢየሱስ በመስቀል ላይ ሆኖ ጠላትን አንዴ ለዘላለም መጣው እና ገደለው ስለዚህ ወደ ቤተልሔም ሄዱ እና እንግዲህ እዛ በሄዱ ጊዜ እና ቤተልሔም በደረሱ ጊዜ ምን ሆነ የተረገዘው
تولده سلازي اتاقبا اتشوالو باك باك ما هون بوتان داي ولد بإغزابير بوست ياسكمتة بلوت إغزابير بوست ياسكمتة ما هون بوتان داي ولد بلوت مكناتون بدك لن يابوتا كال تولده اندك آلون دتن بيتو كال تولده آدقم مكناتون يتولده مادا قال لبت إننا ما بلس أقال لبت ذك لن يابوتا مهونا لبت إننا إنكدي ودى الزامهيد سلازي مرغاقات أودا متاقن يبت بوتا هيد إننا إخبار يسات أتسفى ودم ولد بتوتهيد. سوستن يوم طلب يجيلن قراشونا ودزان هيدال. كذا مو ودر رنجو شمت تاملي أكو. سامن تيا ينو نعكر. ودر رنجو شمت تو يدا بزيج ليلت يولد الله لا شو عليهم. أرانا كغرنيا. بزيج ليلت مدانت. يولد الله لا شو. أين أرا بلو لينيا. أرا هونو ألبلو تبا كاش بكر. هونو التوالدو ألبلوسي. تفضل سمار بلوس إخبار ياله نعكر هونو البلوتسي سلذي إنيا ببوتا أчин كتغنين إنيا وده سفرة أчин وده بروفيت وده إخبار وده آل وده آل وده تنبيتو كدرزن كذابو هلا يولد الصاحون تولده تولده بقى تول زاره ما مداني تولدوا الله شوال بزي كتما مداني تولدوا الله شوال سلذي هدا أчу بتيادو فتنا أчу بتيادو من تادر قال أчу بجاك تادر تاغني الله شو تتك يتتقلل له بكرسوسوس يالتتقلل له نغير يلم مداني تتقلل له الفوز تتقلل له مهرت تتقلل له شرنه تتقلل له بغيتايوس يالتتقلل له نغير يلم بلو تتقباچو يالون سو سلازي اني ودا سو بيچا نو مروط بلوتا است بقى سو بكا كدرس يبقنيال تتقلل له الله بيسوسوس all is in him يا ملكوت مولات برشو ينورال برادوس نو يتنياو گن يا ملكوت مولات برشو است الله برشو است يلله نغير يلم بيسوس است يلله نغير يلم هداچو تاگنيالاچو علاچو هد منالو كذا بوحالا ملائكتو كنسو كتليو بوحالا اچين بلولني بقى بزو گزي يگنان تاريخان باچوال انا اندزي يلال دق اند رنيوچوم انديالو ايهنن اگزابير يگلتلن نغير كاس بلن هيدن نداي ها ايه ابالو لينيا فطنن هيدن ني فطنن اغزابير يگلطون نغر سلازي اغزابير الرائي كزي بوحال الگوتتن بلوت تتگباچو يالم سو يگزابير يگلطلني نغر الگوتتن بلوت ليلا نغر الفلگم اغزابير اندي كگلطه گلطوال بقا سلازي ما هيد بيچا نو انا مكنات علا بزام بلوت سسي مكنات بقاني بكل يالو نكونا زاري مكنات بزي امات مكنات اتابزا بلوت زين بلواچو مكنات اتابزا بلوت بقا تگلطوال انا مكنات اتابزا بلوت بقا زين بلا هيد بامنت هيد اغزابير يگلطون نغر تايالله سلازي أهو يه أمت مكنات يمنا بزابت أمت هذا لهم إخبار يقلد ألين النجار هيدن يمنا يبت يمنا يجبت يبت يمنا عمل كبت بزام مكنات دموش ملسو من دنو يا درجود من ياهو إنديت تملسو إياه مسجنو إياه ملكو الرنيوش زماريو شونو جيتان أيتو يم مايا مسجن يلهم جيتان أيتو يم يا غورا مرمسو يلهم هونم الهونم سنزمري نبرو مسلنيم المسن جيتان غنايو جيتان كايو باقينو عمل كوالو انغدي فطنو هيدو يلا مريم فطنا هيدج انسون فطنو هيدو اهون ودا سمون لاينو ياقوم نو يالف سامنت سمون دمو يتطابق نبر اغزابير منفس برسو لاي نبره بمنفس تمرى بذا بوتا تگني يمتطابقو نغري نبره كجيت هونم يمتطابقو نغرا لا يمتلوت علاچو متطابقو نغرا الله كمان كمان اغزابير تناغرون يمتطابقو نغرا الله تاقفو الله بزي امات تاقفو الله بزي امات يتطابق نبر يلال ستطابق جن بمنفس سر هونو نو بمنفس قدوس ملاسن هونو نو بقى اغزابير تناغروتال انا ايهن ساتاي اتمطام بلو اغزابير نغروتال سلازي تسفون تقبلو تسفون چبطو يتطابق نبر ايارجه نو جن يتطابق نبر ها ارجه انجي الجاجم سوي بقى يتطابق نبر إن تعال بتحدثه يهونال عندك أن يهونال بق أخبار يتناقر أشوف عنده يسات عن استراتيجية من دونه عندنا بابو تأчин إن دان نكين خلا تاني هذا مو يخبر إن تصفان دين ترى ترنو بوثاين مالك إن تصفان مال ترى ترن بلو تكبا شو اللهم سو بق أتصفان مال ترى ترن سلذي إن متى لك متى أشبر هدى خذاب وحالا أنسيتو يا الله فسامن تيا يانو كن أكفاو can you imagine يا ألمن فتاري كلهم بقالوا يادر رجون
በእጁ መያዝ ማቀፍ ምን ማለት እንደሆነ አቀፈው። ለዚህ እንዲህ አለ በቃኝ ለምጣ ወደ ቤት። በዚህ እሱን ባቀፍኩበት ሌላ ነገር አላቀፍም። ኢየሱስን ባቀፍኩበት እጆቼ ሌላ ንጻን አላቀፍም። በቃኝ ጌታ ሆይ። አልቲሜት ዲዛይራችን አልቲሜት ዋነኛው የነፍሳችን ምኞት ምንድነው? ኢየሱስን ማቀፍ፣ ክብሩን ማቀፍ፣ ምህረቱን ማቀፍ፣ ቸርነቱን ማቀፍ፣ ርህራሄውን ማቀፍ፣ ቅድስናውን ማቀፍ። ሰው ያንን ካቀፈ በኋላ በዛ እጅ ሌላ ነገር ማቀፍ አይችልም። በቃኛለ በቃኝ እኔ ልምጣሁን ከዚህ በኋላ በቃ በቃኛለ። ያለፈ ሳምንት እዚህ ለነበራችሁ ነግራችኋለሁ። በእንባ ነበር ሳምንቱን የጸለይኩት። ለዚህ ጌታ ሆይ የኔ መጨረሻ ይሁንልኝ አንተን አቅፌ በቃኝ የምልበት፣ ክብርህን አይቼ በቃኝ የምልበት፣ ሌላን ነገር ሳልነካካ ዘመኔ በቅድስና እንዲያልቅ። አሁን ወደ ዛሬው እንሂድ። ወደ ዛሬው ወደ ማቴዎስ ቅድም ያነበብነው ማቴዎስ ምዕራፍ 2 አቤት እዚ ላይ የሚያውል ነገር ነው። እዚ ውስጥ ያለው ነገር እነዚህ የሰባ ሰገል የተባሉ ሰዎች ነገራቸው በጣም የሚደንቅ ነገር ነው። እንግዲህ አሁን እነሱ ደግሞ በቅርብ ሆነው አይደለም እና በሩቅ ሆነው አሁን ብትሄዱ ታያላችሁ፣ ብትሄዱ መረጋጋትን ታገኛላችሁ፣ ብትሄዱ ይወለዳል ነው ያላችሁ። እነዚህን ደግሞ ብትሄዱ ታመልኩታላችሁ፣ ብትሄዱ ታመልኩታላችሁ፣ ብትሄዱ ታመልኩታላችሁ። በቃ ዛሬ በዚህ አመት እኔ የሚሄደው አምላኬን ለማስከበር ነው። ማምለክ ማለት ማስከበር ማለት ነው። በቃ ለእግዚአብሔር መሰጠት ማለት ለእግዚአብሔር የሚገባው ለእግዚአብሔር ማድረግ ማለት ነው። ስለዚህ በዚህ አመት የህይወቴ ጥማት የነፍሴ ጥማት አምላኬን ማስከበር ነው እንበል እስቲ። እግዚአብሔርን ምን ማድረግ አይሰማም እስቲ በደንብ ሰይጣን ይስማ እስቲ ባካችሁ። በዚህ አመት ውሳኔ ምንድን ነው? እግዚአብሔርን ማስከበር አመልከዋለሁ። ስለዚህ አሁን እነዚህ ሰዎች ይተጣበቁ ነበር፣ ትልቅ መጣባበቅ ነበር። ምክንያቱም ከዳንኤል ዘመን ነው። አሁን እዛ ውስጥ አልገባ። ከዳንኤል ዘመን የሰሙት የትንቢቱን ቃል የሰሙት በባቢሎን ዳንኤል ባቢሎን ነበር። እዛ ዳንኤል ትንቢት ሲናገር እዛ ሲያስተምራቸው ሜቢ የሱ ደቀ መዛሙርቶች ሊሆኑ ይችላሉ የሚሉም ሰዎች አሉ። ነገር ግን ከዛ የተያያዘ ነገር ነው እና አሁን ይተጣበቁ ነበር እነዚህ ሰዎች እና ሲተጣበቁ ጊዜው እንደደረሰ አወቁ። ጊዜው እንደደረሰ ባወቁ ጊዜ አሁን ብድግ አሉ። ብድግ ብሎ እንዴት ነው ምን ሄደው ታዲያ? እና ይገርማቸዋል እነ ኢዝራ ከባቢሎን የተመለሱትን እነዚህ መሪዎችን ሳነብ ነበር እና ሰሞኑን እነ ኢዝራ ስንት ጊዜ ነው የፈጀባቸው ከባቢሎን እዛ ለመተመለሰው ለመድረስ? እነ ኢዝራ 5 ወር ፈጀብን ይላሉ። የ5 ወር ጉዞ እነዚህ ሰዎች እንግዲህ አሁን በቃ ተወልደዋል የሚል ሰሙ። ተወልደዋል የሚል በቃ ሆነዋል የሚል። ስለዚህ አሁን ተነሶ ምንድነው ሄደን ታዳ ከተወለደ በቃ ተመስገን ብለና ምዚው አንቀመጥም። እና ለምን ኢየሩሳሌም ለምን መሄድ ያስፈልጋል? እኛ በቃ እኛ ተወልደን እናምናለን አምነናል። ለምን መሄድ ያስፈልጋል? እንደ የዛሬ ጴንጤዎች ቢሆኑ ኖሮ እንደዚህ ይል ነበር። ለምንድነው ቸርች መሄድ የሚያስፈልገው? እዚ ዩቲዩብ ላይ እና ያለን በቃ እዚው እንትንላለን። ምን መሄድ ያስፈልጋል? በቃ ምንም እኮ ይሄን ያህል በግሌ መጸለያለሁ። ለምን ከሌላ ጋር መጸለይ ያስፈልገኛል? ምንም በቃ ምንም። እነዚህ ግን ነገሩ ገብቷቸዋል። ከኔ ጋር ናችሁ? በዛው ላጠቃለል ነገሩ ገብቷቸዋል። ስለዚህ ምን አሉ? እንነሳለን አሉ። ስነሱ ግን በፊታቸው ማቋረጥ የሚያስቸግር በረሃ ነበር። ደሞ የሚመሩት በመንደር ነው፣ በከዋክብት ነው። በከዋክብት ስለሆነ ሌሊት በጨለማ ነው የሚጓዙት። ቀን መጓዝ አይችሉም። አንደኛ ፀሐው ማይለኛ ነው፣ ሁለተኛ ደሞ ከዋክብት አይታይም በቀን እና በሌሊት ነው በጨለማ ነው የሚጓዙት። በከዋክብት ነው የሚጓዙት። ምድረ በዳ ደሞ ሌሊት በጣም ጥሩ ነው አይደለም እንደ ጉዞ እንደ ቀን ስለማይሞቅ። ምን ነው አነጋግሩኝ። በረሃ ውስጥ የለመራችሁ ሰዎች አልነበራችሁ? በዛ ያለፋችሁ ሰዎች ያላችሁ? በጣም ይቀዘቅዛል ሌሊት በጣም አስቸጋሪ ነው። ነገር ግን እንሄዳለን አሉ። ያ ሁሉ ችግር ያ ሁሉ ሁኔታ አላቆማቸውም።
تبلو انغدي سنتو ور اندهونه اناوكم مكناتوم كاي هيروديس لجوچون سغلاچو 2 عامات يهوناچون نو يگدلاچو موست لايكلي انغدي انداند لكاونتوچ اندملو ود اولموست ود ود 2 عامات اكبابي نو يفجباچو يلالو يا غوزو اني علاقم يتصافه نغر سلهلل ايه غمت نو جن بيهونم منغدو قلالنا اچر النبرم መንገዱ ቀላልና አጭርም ባይሆን ጌታን ታያለ ብሎ ታጠገባቸው ያለው ነው መንገዱ አጭርና ቀላልም ባይሆን ጌታን ታያለ በዚህ አመት ብሎት መንገዱ አድካምም ቢሆን ጌታን ታያለ በቃ ዋናው እነሱ መንገዱ ላይ አይደለም ትኩረታቸው ኢየሱስን ማየቱ ላይ ነው መንገዱ ላይ አይናችን ሲሆን ሁኔታ ላይ አይናችን ሲሆን እንደክማለን ነገር ግን ከዛ አልፈን የምንደርስበት የምንሄድበት የምንፈልገው አይናችን ኢየሱስ ላይ ሲሆን ግን ይሄኛ ቀላል ይሆናል እየቀለለ ይሄዳል ስለዚህ ነው መሄድ ወሰነች ይላል ስለ ኑአሚን ስናገር ወሰነች ይላል ምድረ በዳውም በቃ አላስፈራት በቃ ወደዛው ይሄድኩ ብሞትም ሞታለሁ ግን ይሄዳለሁ አለች ወሰነች እነዚህ ሰዎች ተጓዙ መጡ አሁን እንግዲህ ተመልከቱ ምራፍ 2 ጋር ያለውን ተመልከቱ አሁን ምራፍ 2 ማቴዎስ 2ን ተመልከቱና ጥቂት ነገሮች ሃይላይት ላድርግላችሁ ቀደም እንዳልኳችሁ እንግዲህ አሁን በንጉሱ በሄሮድስ ዘመን ኢየሱስ ቤተልሔም በቤተልሔም ይሁዳ ከተወለደ በኋላ አሁን ምን ከሆነ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥቶ የተወለደው ያይሁን ንጉስ ወዴት ነው ጥያቄያቸው ምንድነው ወል ሁላችሁም በሉልኝ አበቃ ዛው ያ ጥያቄያቸው ምንድነው የተወለደው ያይሁድ ንጉስ ወዴት ነው የተወለደ ያይሁድ ንጉስ ወዴት ነው በዚህ አመት ይው ስሙኝ አሁን እንደ ሰባኪያት ስሙኝ እንደ መልእክተኛ ስሙኝ በዚህ አመት ጥያቄያችንን እንድንቀይር መጸለይ ያለብን በዚህ አመት መጠየቅ ያለብን ኢየሱስ የታለ እንጂ የማገኘው ነገር የታለ አይደለም በዚህ አመት ጥያቄ መሆን ያለበት የጌታዬ ክብር የታለ በዚህ አመት መጠየቅ ያለብን የጌታዬ ድምጽ የታለ በዚህ አመት መጠየቅ ያለብን የጌታዬ ክብርና መገኘቱ የታለ? በዚህ አመት መጠየቅ ያለብን ጌታዬን ምን እንዴት አገኘዋለሁ? የት አገኘዋለሁ? ጥያቄው የጌታ ጥያቄ ነው። ጥያቄ የሁኔታ ጥያቄ አይደለም። ጥያቄ የሚያዘስተን ጥያቄ ነው። ኖ ለምንድን ነው የምትፈልገው? አመልከዋለሁ። ስለምመቸኝ አይደለም፣ ስለሆነልኝ አይደለም፣ ስለማይሆነልኝ አይደለም። ለአንድ ነገር ተፈጥሬያለሁ። አመልከዋለሁ። ስለዚህ እሱ ማየት የሚፈልገው ለአንድ ነገር ነው። ጥያቄን ምን እንድመልስልኝ አይደለም፣ ላመልከው ነው። የተወለደው ያይሁድ ንጉስ ወዴት ነው? በመስራ ኮከቡን አይተን ልናደንቀው ታሪክ ልንጽፍ ሊቃውንትነታችንን ለማረጋጋት መተናል ነው አይደል እንዴ? እግዚአብሔር በዚህ አመት ምክንያቶችን በሙሉ ከቅዱሳን አንደበትና ህይወት ውስጥ ያስወግድ። ጌታ ብቻውን የሚቀርበት እርሱ ብቻውን ሌላ ነገር አይደለም። አይተን የመጣነው ለአንድ ነገር ነው፣ ልናመልከው፣ ልንሰግድለት፣ ለሱ የሆነው ልንሰጠው። እኛም ህይወታችን የሱ ነው። ይሄ የተባለው ነገር እነት ከሆነ በቃን፣ እሱን ካመለክን በቃናል እኛሉ። እና ስለዚህ የመጡት ለማምለክ ነው። ስለዚህ በዚህ አመት ቤተክርስቲያን የኔ ጸሎት እንደ እግዚአብሔር ሰው እንደ ወንጌል አገልጋይ የነፍሴ ጩኸት በእግዚአብሔር ፊት አንድ ነገር ነው። እግዚአብሔር ሆይ ጥያቄያችንን አስቀይረን። እግዚአብሔር ሆይ ጥያቄያችንን አስቀይረን። ምኞታችንን አስለውጠን። ምኞታቸው እሱን ለማየት ነው። ጥያቄያቸው እሱን አይቶ ለማምለክ ነው። ያንንም መንገድ ሁሉ ምንም ሳይደክሙ ሳይታክቱ የመጡት እና የት ነው የተወለደው አይተን መት ልንሰግድለት መተናልና አሉ። ብሎ ጠየቁ። ከዛ በኋላ ቁጥር 3ን በተመለከቱ ንጉሱ ሄሮድስ ይህን በሰማ ጊዜ ደስ አለው ይላል አይደል እንዴ? በሉልኛ ምን ሆነ ይላል። ታወከ፣ ደነገጠ። ያንተ አምልኮ ጠላትን ያስተነግጣል። ያንተ መሰጠት፣ ያንተ ጌታን መፈለግ ጠላትን ያውከዋል። ስለዚህ ጠላት መታወክ አለበት በዚህ አመት።
በጸሎታችን ምክንያት በአምልኮአችን ምክንያት ጠላት መታወክ አለበት እዚህ አመት በቃ ጠላት መታወክ አለበት እኛ እግዚአብሔርን ስናመልክ እግዚአብሔር ይገኛል ጠላት ይታወካል የጠላት መንደር ይታወካል ስለዚህ ነው ጠላት እንዳይታወክ ስለሚፈልግ ቅዱሳንን ከአምልኮ ከጸሎት ከምስጋና ወደ ኋላ ይጎትታል ምክንያቱም መታወክ አይፈልግማ ብዙ ምክንያትን ይዘረዝራል በዚህ አመት ግን ምንም አይነት ምክንያት እስቲ ቀኝ እጃችሁን አንሱና ምንም ምክንያት አያቆመኝም በሉት እስቲ ጌታዬን ከማምለክ ምንም ምክንያት አያቆመኝም በሉት ድካሜም አያቆመኝም በሉት እስቲ ስንፍናዬም አያቆመኝም ሁኔታም አያቆመኝም ምክንያቱም የእግዚአብሔር ጸጋ ይበቃል የእግዚአብሔር ጸጋ ይበቃል እና እንብያ በቃ መጡ ስለዚህ የሚገርማችሁ ነገር አቤተ ቤተ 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 እዚ ላይ ሳምንት መፍጀት ይችላል ግን እንዲሁ ልለፍ ይውላችሁ ምለውን ተመልከቱ እዚ ልብ ብላችሁ ምን ይላል በሰማ ጊዜ ታወከ ሰምቶ ነው የታወከ ምን ሆነዋል ንጉስ ተወልደዋል ለምን እንደ የታወከ ንጉስነቱ እንዳይነካበት ስለማይፈልግ ክብሩ እንዲነካበት ስለማይፈልግ ተወዳዳሪ እንዲኖረው ስለማይፈልግ ማንም እገሌ አለ የሚባል ነገር እንዲኖር ስለማይፈልግ ብቻውን በቃ ብቻውን በስልጣን መኖር ስለሚፈልግ ስለዚህ ይሄ የምን መንፈስ ነው ብንቀባባው ምንም ብናደርገው የቅናት መንፈስ ይባላል ሌላን እንዳይኖር የሚያደርግ የሌላውን ጸጋ የምንቅ በሌላ ቅባት የምትታወክ በሌላ ስራ የምትታወክ የቅናት መንፈስ ነው በሳኦል ላይ ምን መጣበት ይላል በዳውድ ላይ ቅባቱ ሲመጣ በሳኦል ላይ የቅናት መንፈስ መጣበት ይላል ይቀና ነበር ይላል ቅናት ሲያድግ ምንድነው የሚያደርገው ጦርን ብድግ ማድረግ ነው በቃ ለመግደል ለመሸሽ እኮ አይደለም ለመግደል በቅናት የተያዙ ሰዎች ለመግደል ወደ ኋላ አይሉም ነገር ግን በትንሽ ነው የሚጀምረው ከዛ በኋላ የሚገርማችሁ ነገር ይሄ ነው መንፈሱ ይራባል ዛሬ ያንን መንፈስ እንሰብረዋለን መንፈሱ ይኸውልህ ተመልከቱ ባካችሁ ተመልከቱ ይኸውልኝ ባካችሁ በደንብ ተመልከቱ ንጉሱ ሄሮድስ ይህን በሰማ ጊዜ ታወከ በመደበኛ ትርጉም ነው ማነበ ታወከ እንዲሁም ሞላው ኢየሩሳሌም አብራ ታወከ ወይም ደግሞ ሞላው ኢየሩሳሌም አብራ ምን ሆነ ይችላል ታወከ ይችላል አረባካቹ ወደኔ ተመልከቱ በእኛ በሰዎች ላይ አንዳንድ ሰዎች በቦታቸው ላይ ሆኖ ሲታወቁ ያ መንፈስ አን መሪን ካገኘ መንፈስ ሌላውን ይቆጣጥራል አሁን በንጉሱ ምክንያት ምንድነው የተቆጣጠረው መንፈሱ አሁን ያ እንዴ እነዚህ እኮ ተስፋ የተሰጣቸው ሰዎች ናቸው እናንተ በኢየሩሳሌም ይወለዳል ብሎ ቃል ክዳን ያላቸው ሰዎች ናቸው እኮ ደሞ ቃልን ሲጠቅሱ የት እንደሚወለድ ሄሮድስ ነው የሚያውቀው ማናቸው ነው የሚያውቁት ቀይ በቤተልሔም እንደሚወለድ እየተናገሩ ግን ታወቁ ቃሉን እየሰበኩ ይታወቃሉ እየዘመሩ ይታወቃሉ ትንቢት እየተናገሩ ይታወቃሉ ከእግዚአብሔር ያልሆነ ነገር ያውቃል ምንድነው ያ የሰውዬ ያ የነበረው መንፈስ ከተማውን ተቆጣጠረው ከተማውን ገዛው ቀኝ እጆቻችሁን አንሱና በዚህ ከተማ ላይ የሚሰራው መንፈስ እንመታለን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከተማውን የሚያውቅ መንፈስ የተመታ ይሁን በጌታ በኢየሱስ ክርስቶስ ስም ኃይሉ ዛሬ የተሰበረ ይሁን ቅዱሳኖች እንዳያርፉ እግዚአብሔርን እንዳያመልኩ እግዚአብሔር በመመለኩ ምክንያት የታወከ መንፈስ ቅዱሳንን የሚያውቅ ቤተሰብን የሚያውቅ ልጆችን የሚያውቅ ህብረትን የሚያውቅ የእግዚአብሔርን ሰዎች የሚያውቅ መንፈስ በኢየሱስም ዛሬ የተመታ ይሁን በጌታ በኢየሱስም የተወጋ ይሁን ልቀቅ በጌታ በኢየሱስም ልቀቅ ከተማችንን ልቀቅ ብድግ በሉና እንቃወም ልቀቅ ከተማችንን በጌታ በኢየሱስ ክርስቶስም አንተ የምታውቅ መንፈስ ቅዱሳንን ረፍት የምታሳጣ መንፈስ
ቤተሰብን የምታውቅ መንፈስ ልጆችን የምታውቅ መንፈስ በቅናት የገባ መንፈስ ልቀቅ ከተማችንን ተናገሩ ልቀቅ በሉት ልቀቅ ከተማችንን በኢየሱስ ክርስቶስም ልቀቅ እቺ ከተማ የጌታ ናት እቺ ከተማ የአምልኮ ከተማ ናት እቺ ከተማ ጌታን የምታስከብር ከተማ ናት እቺ ከተማ የእግዚአብሔርን ምስጋና የምታወጣ ከተማ ናት እቺ ከተማ እግዚአብሔርን ከፍ ከፍ ታደርጋለች ስለዚህ አንተ አትገዛትም አንተ አትገዛትም አንተ አትገዛትም ኢየሱስ ይገዛል ኢየሱስ ይገዛል ለቀህድ ከተማይቱን ለቀህድ በኢየሱስ ክርስቶስ ለቀህድ እቺን ከተማ ቅዱሳንን የምታቅበዘብስ ባልገባቸው ነገር ውስጥ ገብቶ የምታወቁት ዛሬ በኢየሱስም ነጻ ይሁኑ ዛሬ በኢየሱስም ነጻ ይሁኑ የታወቁት ነጻ ይሁኑ ሰላም በዚህ ከተማ ላይ ይሁን ሰላም በዚህ ከተማ ላይ ይረፍ የእግዚአብሔር ሰላም በዚህ ከተማ ላይ ይረፍ ሰላም የእግዚአብሔር ሰላም በቤተ ክርስቲያን ላይ ይረፍ የእግዚአብሔር ሰላም በቅዱሳን ላይ ይረፍ የእግዚአብሔር ሰላም በአገልጋዮች ላይ ይረፍ በኢየሱስ ክርስቶስ ስም አሜን ትቀመጣላችሁ እኔ አምናለሁ እግዚአብሔር መጥቷል ከተማ ለማያገባት ተስፋ ያላት ቃል ክራን ያላት ከአይዛብ ንጉስ ጋራ ትታወቃለች ዲ አረረረረ ይሄ አይሆንም በዚህ አመት እኛ እንታወቅም እናውቃለን እንጂ አንታወቅም በሉሲ በኔ ላይ ያለው ያውቃል እንጂ ቃላትን ያውቃል እንጂ እኔ አልታወቅም በሉሲ በራሳችሁ ላውጁ ባካችሁ ዝም ብዬ እኮ አይደለም ዝም ብዬ አይደለም በቃ በኔ ላይ ያለው ቃላትን ያውቃል በሉሲ እኔ ግን አልታወቅም በአምላኬ አርፋለሁ እረፉ እኔም አምላክ እንደሆንኩ እወቁ እግዚአብሔር የእረፍት አምላክ ነው እግዚአብሔር የሰላም አምላክ ነው ስለዚህ ከተማ ታወቀች እርሱም የካህናት አለቆችንና አይሁዶችን የሃይማኖት መምህራንን በሙሉ ሰብስቦ ክርስቶስ የት እንደምወለድ ጠየቃቸው ማናቸው የሚያውቁት የሃይማኖት ሰዎች የሃይማኖት ሰዎች ምን ሆኗል ታውቋል ታውቆም ግን የተጻፈውን ያነባሉ አያምኑም ግን ያነባሉ አይ የት ነው ስለ አይ እሱማ የተባለው የተጻፈው የት እንደምወለድ ነው በቤተልሔም ይወለዳል ታዲያ ለምን ታወቃችሁ ለምን ከንጉሱ ጋር ታወቃችሁ ይሄ አመት 2023 በደንብ ስሙኝ 2023 እግዚአብሔር ይሄንን እያነበብን እንዳንኖርበት እንዳናምን የሚያደርገው መንፈስ እግዚአብሔር ይሰብረዋል በቃ ያ የሰዎችን አእምሮ የሚይዝ የሰዎች መንፈስ የሚይዝ በቃ መጋረጃን የሚያደርግ የሚያነቡትን አያምኑም ያነባሉ ግን ታውቀዋል ይወይ ዛይ ወለላል ተብሏል ይያሉ ግን ይታወቃሉ ምን አወካቸው ታዳሱ ስለተወለደ ይሄ መንፈስ ይመታል ይሄ የሃይማኖት መንፈስ ነው የስርዓት መንፈስ ነው በቃ ግን በዚህ አመት እግዚአብሔር ይሄንን ይመታዋል ለምን የእግዚአብሔር ክብር ወደ ቤቱ ይመለሳል ይሄው በደንብ ስሙኝ በደንብ ስሙኝ ጌታ ያለኝ በዚህ ሳምንት እየጸለይኩኝ ጌታ ያለኝ አንድ ነገር አለ በቤቴ እንደገና ደስ ስላችኋል አለኝ ጌታ በቤቴ እንደገና ደስ ስላችኋል አለኝ ምንድነው ስለው ህልውናዬን መልሼ አመጣለሁ ህልውናዬን በቤቴ መልሼ አመጣለሁ አንታወክም በሁኔታ አንታወክም ተጽፏል አሉት ከዛ በኋላ ያለውን ቀጥሎ ያለውን ተመልከቱ ንጉሱም ጠቢባኑን እንግዲህ ሄዳችሁ ምን አድርጉ አላችሁ መርምሩ የት እንደተወለደ እወቁ እንዴት እንደሆነ እወቁ ከዛ በኋላ መታችሁ ለኔ ንገሩኝ እኔ ምን እንዳደርግ በሉልኛ ተናገሩ እስቲ አይሰማም አሁን እየታወከ ሊሰግድ ነው እንኳን እሱና ከተማው ማይሰግድለትም ለምን ታውቀዋላ ታውቀዋላ ቅንነትም ብኖረው ቅንነት የለውም ግን ብኖረውም እንኳን ሊያመልክ ይችላል አይችልም ምክንያቱም ለራሱ ዙፋን እየታወቀ እንዴት ያመልካል ለራሱ ዙፋን እየታወቀ የራሱን ነገር ለመጠበቅ እየጣረ እንዴት ያመልካል ኖ አያመልክም እጅ ለምንድነው ታዳ ሄዳችሁ ፈልጋችሁ ኑ እኔም እጅ ያመልካለሁ የምለው ለምንድነው ምን ስለፈለገ ነው ሄዶ ምን ለማድረግ ስለፈለገ በሉልኛ አነጋግሩኛ ለመግደል ስለፈለገ ነው ስለዚህ እየውላችሁ ቀኝ እጃችን እናንሳ በቅናት ምክንያት ብሉሲ የእግዚአብሔር አምልኮ አይሞትም አይሞትም
أي ماتم بقى عمل كوا يا عملت على بزي عمل بقى عمل كوا يجزاهم مسكنا يا عملت على كذي بوهلا سلذي بقى أنا مكنات عمل كوا يقدلهم أيقدلهم كذي بوهلا سلذي بماس مسل النعمل كلام بلو يجزاهم النجار لما اللي قبل شوية تناسط بملو يمايت لوبت عمتنه أهون بس يمن جوابات مكناتهم يجزاهم كبر يمي قلت بات كزينه تلو تلو بيه يمي كتلو الله سياجو إيهن كلا كلا جو بوهلا እንግዲህ እዛ ሲሄዱ አሁን እነሱ ያሰቡት ቤተ ቤተ ቤተልሔም ሊሆን አይችልም ምክንያቱም መሆን ያለበት ንጉስ ስለሆነ በቤተ መንግስት ነው የሚወለድ ብሎ ነው እዛ ይሄዱት አሁን ነገሩን አንተ በመትፈልግበት ቦታ ሳይሆን እግዚአብሔር ባለ ቦታ ነው የሚገኝ ብሎ ተጠቀባቸው ያለው ሰው እና አንተ በመትፈልገው ሳይሆን እኔ በመፈልገው ሳይሆን እግዚአብሔር ባለበት ቦታ ስለዚህ እግዚአብሔር ያለውን ቃልን በዚህ አመት አልንቅል ማለት ተጠቀባቸው ያለው ሰው እግዚአብሔር የተናገረኝን ቃሉን በዚህ አመት አልንቅም ብሎት ቃሉን ከናቅን سنንከራታተን እንኖራለን ምክንያቱም ስለዚህ ነው እዛ የሄዱት ያን ሁሉ በደረበታ አቋርጦ መጥቶ ግን እዛች ጋር ተሳሳቱ ነገር ግን የምስራች መልካም ምስራች አለኝ ከኔ ጋር ናችሁ አረ የምስራች በሉሴ በቃ መልካም ዜና ምንድነው ቅንነት በውስጥ ይኖር በትስትም እግዚአብሔር ይመልሳል እና ለእግዚአብሔር ብለ ተነስተ በመሐከልም በትስት እግዚአብሔር ይመልሳል የእግዚአብሔር ምረት የዘላለም ምረት ነው ስለዚህ ከዛ ከወጡ በኋላ እንደገና ኮከቡ ታያቸው ይላል አረ እንደገና ይታየኛል በሉስ በዚህ አመት ጌታ እንደገና ይገለጥልኝ ባለውስ እንደገና ጌታ ይናገረኛል በዚህ አመት በሉስ እንደገና ጌታ ራእይን ይሰጠኛል በሉ በዚህ አመት በተለይም ነቢያቶች የሆናችሁ የነብይነት መንፈስ በላያችሁ ላይ ያለ ሰዎች በዚህ አመት እግዚአብሔር በተለየ መንገድ እንደገና ይገለጥላችኋል እንደገና ታዩታላችሁ እንደገና ታዩታላችሁ ካዩት በኋላ በዛን ጊዜ ምንም አይደለም ያላችሁ ምን እንዴት ሆኖ ይላል ተመልከቱስ እንዴት ሆኖ ይላል ካዩ በኋላ ባዩ ጊዜ ባዩ ጊዜ እንዴት ሆኖ ይላል እንዴት ነው የገና ታሪክ ተረሳ እንዴት ነው እ ባዩት ጊዜ እ ምን ሆኖ ይላል እ ባልልኛ በደም በላ አባካ እዚ ቆምና እጅግ ደስ አላቸው ማለት በደም እንዴ ባይ እንዴ ወዳ ዛዙርና በደም እንድሰማ በል እ አይ የፈራ ይመስላል አይደል እንደገና ቆምና እጅግ ደስ አላቸው ወለስ አሜን እጅግ ደስ አላቸው ለምን ምሬቱ እንደገና ተመልሶ መጣ መገለጡ እንደገና ተመልሶ መጣ መገለጥ እንደገና ተመልሶ የሚመጣላችሁ ሰዎች አላችሁ በቃ አንድ ጊዜ በመሐከል ድብዝዝ ያለ እንደገና ብቅ የምልበት ጊዜ አለ እንደ ንጋት ኮከብ ብልጭ የምልበት ጊዜ አለ የእግዚአብሔር ምረት የእግዚአብሔር በጎነት የእግዚአብሔር ኃይል የእግዚአብሔር ቅድስና እንደገና የምታይበት እንደገና ታያቸው ይላል አረ በዚህ አመት እንደገና ያለው በሉስ በዚህ አመት እንደገና ያለው በሉስ ደስ አላችሁ በቃ ደስ ይላል በዚህ አመት ምን በመሆን ጌታን በማይ በቃ ምሪቱ ስለመግባት ደስ ይለናል ምሪቱ እንደገና መጣላቸው እጅግም ደስ አላቸው ይላል ባዩ ጊዜ ከዛ በኋላ ይሄን ከሰሙ በኋላ ጉዟቸውን ቀጠሉ ይላል ሰይጣን በቃ እንግዲህ እዚሁ ነው ይሄ ከዚህ በኋላ ተድም እዚሁ ነው አረቅ ማቀጠለ ነው በሉት ሰይጣን ነው ማቀጠለ ነው በሉት ምንም ማድረግ አትችል ማቀጠለ ነው በሉት የጠፋውም ተገኝቷል በሉስቲ የተሰወረውም ተገልጧል በሉስቲ ማቀጠለ ነው በሉ በቃ ማቀጠለ ነው እግዚአብሔር ያስጀመረኝ ነገር እንደገና አምጥቶታል እግዚአብሔር እንዳስጀመረኝ በክብር ያስጨርሰኛል ምክንያቱም የቅዱሳን ጉዳይ ከክብር ወደ ክብር ነው ከኃይል ወደ ኃይል ነው ከመገለጥ ወደ መገለጥ ነው ከሰላም ወደ ሰላም ነው ከድል ወደ ድል ነው ያስጀመረን እግዚአብሔር በመሐከል ሊጠፋብን አይደለም የጠፋብንም እግዚአብሔር ይመልሳል እግዚአብሔር በመሐከል ድድድስ ያለውን ነገር መልሶ እንደገና ያመጣዋል በዚህ አመት እንደገና ስለዚህ ደስ አላቸውና ምን አደረጉ ይላል ጉዟቸውን በሉልኛ ጉዟቸውን ቀጠሉ በሉስ ይቀጥላለው በሉ አባካ ጌታ ያስጀመረኝ ነገር ይቀጥላለው በሉስ ጌታ ያስጀመረኝ ነገር ይቀጥላለው እና አንዳንዶቻችን ጸሎት ጀምረን ያቋረጥ አንዳንዶቻችን መመስከር ጀምረን ያቋረጥ አንዳንዶቻችን ሌላው ማጽናናት ጀምረን ያቋረጥን እግዚአብሔር እንደገና በዚህ አመት ያስጀምረናል ያስጀምረናል ጌታ ያስጀምረናል ጌታ በኃይል ያስጀምረናል በክብር ደስ ይያለኝ በሉስ ደስ ይያለኝ ይቀጥላለው በሉስ ቀኛ በቃ ያወዘወዛሽ ጣላት ስማንስ ደስ ይያለኝ ይቀጥላለው በሉስ አምላኬ እንደገና መጥቶልኛል ደስ ይያለኝ ይቀጥላለው 2023 ደስ ይያለኝ ይቀጥላለው ደስ ይያለኝ አመልካለው ደስ ይያለኝ ኖርለታለው ደስ ይያለኝ አመሰግነዋለው ደስ ይያለኝ መሰክራለው ደስ ይያለኝ ለጸጋ ስጦታ የነጠቀማለው በቃ እግዚአብሔር
እግዚአብሔር ነው ያስጀመረን ያ በእናንተ መልካም ስራ የጀመረ እስከ ኢየሱስ ክርስቶስ ቀን ድረስ ምን እንደሚያደርግ እንደሚፈጽም ምን አድርጋለሁ ተረድቻለሁ በኔ መልካም ስራ የጀመረ አምላኬ ይጨርሳል ብሎ ስላዲስ ማሲ በኔ መልካም ስራ የጀመረ አምላኬ ይጨርሳል ብሎ ስሲ ያው መጨረስ ብቻ ሳይሆን በክብር ይጨርሳል ብሎ ስሲ ያው ስለ ዘሩባቤል ሲናገር ምን አለ መሰላችሁ የዘሩባቤል እጆች ይሄንን ቤት ጀምሯልና የዘሩባቤል እጆች ይሄንን ቤት ከዛ በኋላ ክብር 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 ይያለው በምስጋና ጨርሳለሁ ብሎ ባካቹ በልክሶ ሳይሆን በምስጋና ጨርሳለሁ ብሎ እዚ በምስጋና በቃ ጣላት እጃቸውን አደከመ አስጣላቸው አትችሉም ማላቸው አትጨርሱም ማላቸው እግዚአብሔር መጣና ኖ ዘሩባቤል በኃይልና በብርታት አይደለም ነገር ግን በመንፈሴ ነው እንጂ አለና ስለዚህ በእግዚአብሔር መንፈስ ካሁን ከደሞ አለው ይሄንን መጨረስ ብቻ ሳይሆን ምስጋና ይያልክ ክብር ክብር ይያልክ በአምልኮ ትጨርሳለ ያለው እግዚአብሔር ስለዚህ በዚህ አመት በአምልኮ ጨርሳለሁ ብሎ እሺ በምስጋና ጨርሳለሁ ብሎ እሺ አምላኬን ከፍ ያደረኩ ጨርሳለሁ ብሎ እሺ በቃ ይውላችሁ በዚህ አመት ሰርታችሁ የምትጨርሱት ፕሮፌቲካሊ ነው መነግራችሁ ሰርታችሁ የምትጨርሱት ነገር ተለክቶ በጥራቱ የሚያልፍ ነገር ነው ቱምቡን በዘሩባቤል እጅ ባዩት ጊዜ ህዝቡ ምን አላቸው ይላል ደስ አላቸው ይላል ስታንዳርድ ያለው ነገር ዝምብሎ ያስልክ በቃ ማያዝ መልቀቅ ማተው እዛ መሄድ እዛ ጠብ ማድረግ እዛ መዞር በዚህ አመት አበቃ በኢየሱስ ክርስቶስ ስም አበቃ በኢየሱስ ክርስቶስ ስም የጀመርከውን ነገር ትጨርሳለህ ቃልህን ለቃልህ ትቆማለህ ያሰብከውን ነገር ትፈጽማለህ የምትፈጽመው ደግሞ በክብር ነው ምክንያቱም በአንተ ኃይል ሳይሆን በኔ ኃይል ሳይሆን በእኛ ኃይል ሳይሆን በመንፈሱ ኃይል በኃይልና በብርታት አይደለም በምን እንጂ በመንፈሴ እንጂ መንፈሱ በላይ ላይ አለ በሉስ ባካችሁ መንፈሴ በላይ ላይ አለ በሉስ የእግዚአብሔር መንፈስ በላያችን ላይ አለ የእግዚአብሔር መንፈስ በኔ ላይ ነውና ምን አድርጎኛል አለ ቀብቶኛል አለ ተቀብቻለሁ በሉስ በጠላቶቼም ፊት ለፊት በዘይት እግዚአብሔር ቀብቶኛል ስለዚህ ያጅ ለቀቀላ አደርግም ለምን ጽዋዬም የተረፈ ነው ስለዚህ በዚህ አመት ከሙላት አገለግለዋለሁ ጽዋዬም የተረፈ ነው ምስጋና ቢሆን አምልኮ ቢሆን መርዳት ቢሆን whatever it is ከሙላትን ሰጣለን ከሙላትን እንኖራለን ምክንያቱም ሙላታችን ማን ነው እግዚአብሔር ነው እግዚአብሔር ሙላታችን ነው እግዚአብሔር ጥበባችን ነው እግዚአብሔር ይሄንን ያደርግልናል ስለዚህ ቶሎ በየሊት ጥቂት ብቻ ጨምሬበት አቆማለሁ በሰዓቱ ይሄው ተመልከቱ በመስራቅ ያዩት ኮከብ እየመራቸው ጉዞአቸውን ሲቀጥሉ ምሪቱ መጣ አንተ ብቻ እርምጃ ውሰድ እግዚአብሔር ምሪቱን ይልካል እየሰማችሁኝ ነው ዛሬ ጧት እኮ ነው ስብከት አይደለም እየሰበኩ ያለሁት መልእክት ነው እየነገርኳችሁ ያለሁት እየሰማችሁኝ ነው ሃሌሉያ ይኸውላችሁ እናንተ እርምጃ ስትወስዱ እግዚአብሔር ሂድ ምራውላል ይሄን ኮኮብ አንዳንድ ሊቃውንቶች የሚሉት እርግጠኞች አይደለም ማጥቆስ ላልተጻፈ እኔ እንደ መጽሐፍ ቅዱስ አልሰብከውም ግን እግዚአብሔር ያላካቸው መላእክቶች ናቸው ይላል አንዳንድ ሰዎች አንዳንድ ሊቃውንቶች ሲናገሩ ኮከብም ይሁን መላእክም ይሁን ግን እኔ እርምጃ ከወሰድኩ የሚመራኝ ቀድሞኛል እኔ እርምጃ ከወሰድኩ አምላኬ ይመራኛል ስለዚህ ከዚህ በኋላ ወደ ቀኝም ወደ ግራም ብትሄድ ከኋላ ጆሮች መንገዶች ናትና በርሷ ሄድላሉ እሱም ከአይኔ ፊት ምን አይሆንም አይሰወርም አምላኬ በዚህ አመት ከዚህ በኋላ ከአይኔ አይሰወርም በሉስ ምሪቱ አይሰወርም በሉስ በቃ እግዚአብሔር ያደርሰናል ሊያደርሰን ፈልጓልና ስለዚህ ምን ይላል ይውላችሁ ይህም በመስራቅ ያዩት ኮከብ እየመራቸው ምን አለበት ዛሬ እንደው መሳተትን እንደው በቃ بنቀጥል አቤት ከኔ ጋር ናችሁ በቃ እንደኔ ይሄ ነገር ውስጣችሁ ከገባ አይኔኩ ስብከት ውስጥ የገብተው አቃጥለኝ መልእክት ሲሆን ግን አጥንቴ ውስጥ ነው የሚያቃጥለኝ ይሄ ስብከት አይደለም ኢንፎርሜሽን ለስብከትም ግዜ አለ ለትምርትም ግዜ አለ ለመልእክት ግዜ አለ ይሄው እንዲህ ይላል ያዩትም ኮከብ እየመራቸው ህፃኑ እስካለበት ድረስ ወሰዳቸው
እስከምን ድነው ወሰዳቸው ኢየሱስ እስካለበት ድረስ ምሪቱ እስከምን ድነው ወስደን ኢየሱስ እስካለበት ድረስ በቃ ያ ከዚህ በኋላ በህይወቴ የሚጀምረው ምሪት ማንገል ላይ አቆመኝም በሉስቲ እስከ ኢየሱስ ድረስ ያደርሰኛል በሉስቲ ክብሩ እስካለበት ድረስ ድምጹ እስካለበት ድረስ ውበቱ እስካለበት ድረስ ስልጣኑ እስካለበት ድረስ እስከዛ ድረስ ወሰዳቸው ይላል ህፃኑ እስካለበት ድረስ ከዛ በኋላ ህፃኑ እስካለበት ደረሳቸውና እርሱ ያ ኮከቡ በነበረበት ቤት ላይ ቆመ በደንብ ስሙኝ ቶሎ አቆማለሁ አሁን ቆመ በቃ ያበራል እዛ ላይ ቆመ በቃ እዛ ይሄ ነው አላቸው ከዛ በኋላ እነርሱ ወደ ውስጥ ገቡ ህፃኑንም ከናቱ ጋራ አገኙ ኮከቡ አደረሳቸው እነርሱ ግን ለመግባት ፈቃደኞች ሆኑ እግዚአብሔር ያደርሰናል ለመግባት ግን እኛ ፈቃደኞች መሆን አለብን ከውጭም ተሳልሞ የሚመለሱ አሉ እነርሱ ግን ከውጭ ተሳልመን አንመለስም አሉ የመጣነው እሱን ፈልገን ስለሆነ ኮከቡ እዚህ ነው በቃ ይሄው ተረጋጋጠ እዚህ ነው ብሎ አልተመለሰም እስከሚያዩት በድረስ ገቡ ወደ ውስጥ ወስኑ በዚህ አመት እኔም ልወስን ወስኛለሁ ማታም ለራሴ ስናገር ነበር ወስኛለሁ እዛ ድርሻ ልመለስም እስከምገባ ድረስ እስከውስጠኛ ጋቡ እና ምናል የጠበቁት አይደለም ቤተ መንግስት አይመስልም ተራ ቤት ነው የሚመስለው እና ግን አለ ኢየሱስ ጋቡ አትራክቲቭ አይደለም ግን ይሉና አለ ግን ጌታ አለ አይመስልም እንዲሁ ስታይ ከውጪ ስታይ እዛ እሱ ያለበት አይ ቤተ መንግስት አይመስልም ግን አለ ኢየሱስ ጋቡ እንዲህ ይላል ጋቡ ህፃኑንም ባዩት ጊዜ አሁን በደንብ ስሙኝ ህፃኑንም ባዩት ጊዜ ህፃኑንም ምን ባደረጉት ጊዜ ባዩት ጊዜ ወድቆ ሰገዱለት ኢየሱስን ማየት ያንበረክካል ጌታን ማየት ያንበረክካል ጌታን ማየት አያኩራም ያንበረክካል በቃ እኛ ጥበበኞች ነን እኮ ይሄ ሁሉ ዘመን መርምረን አይተን ይሄውና አለ ኖ ኢየሱስን ባዩ ጊዜ ስለምርመራቸው ስለመንገራቸው አላሰቡም ዝም ብሎ ግን ወድቆ ሰገዱለት ፕሊዝ ሳንሰግድለት ሌላ ነገር አናውራ ሳንሰግድለት ስለ ነገራችን ስለ ችሎታችን ስለ አገልግሎታችን ስለ ጥበባችን ስለ ሁሉም አናውራ ግን እንስገድለት መጀመሪያ ጌታን ስናይ ሌላ ነገር ሁሉ ይጠፋል በቃ ያደረግነው ነገር የኖርንበት የተጓዝንበት ብዙ ውለታ ሊቆጥሩ ይችሉ ነበር ብዙ ክርስቲያኖች ውለታን ሲቆጥሩ ጌታን ምስ አደረጉት ያንን ሁሉ ተጉዞ ያንን ሁሉ ለፍቶ ቆሞ ግን ውለታን ሲቆጥሩ እርሱን አይቶ ሳይሰግዱለት ቀሩ ይሄ በኢትዮጵያ ቤተክርስቲያን ታሪክ እውነተኛ የሆነ ታሪክ ነው I can tell you from top to bottom 53 አመት ሙሉ አይቻለሁ የሙሉ ጊዜ አገልግሎት ሆኜ አየሁበት ብዙዎች አባቶች በክብር አልጨረሱም እነሱ ላይ መፍረዴ አይደለም ለምን ለጌታ ያደረጉትን ውለታ ነው የቆጠሩት እንጂ እርሱን አይቶ ነገራቸውን አልጣሉም ውስጥ ገብቶ በቃኝ ይሄንን ነበር የፈለኩላሉ ስለ አገልግሎታቸው ሲያወሩ ስለ ዝናቸው ስለ ሰክሰሳቸው ሲያወሩ ስለ ጸጋ ስጦታቸው ሲያወሩ ደርሶ መልስ ሆነ እኔ ግን እሱን አልፈለኩም ጋቡ ዝቅ ብሎ ጋቡ እንደ ቤተ መንግስት ተከፍቶ አይደለም ጎጆ ስለሆነ ዝቅ ብሎ መግባት ነው አዩት ባዩት ጊዜ ተንበረከኩ ሰገዱለት watch this በዚህ ጨርሳ በዚህ ላይ አቆማለሁ አያልቅም ግን ያቆማል ከሰገዱለት በኋላ please በደም ሁላችሁም ወደ እኔ ተመልከቱ ሁላችሁም ወደ እኔ እዩ ከሰገዱለት በኋላ ወነተኛ አምልኮ በዚህ አመት መመዘኛው ይሄ ነው
ከሰገዱ ለት በኋላ ካመለኩት በኋላ እርሱ እርሱ እንደሆነ ካረጋገጡ በኋላ አንድ ነገር ብቻ ነው ያደረጉት ሳጥኖቻቸውን ከፈቱ። ይህ አመት ሳጥን የሚከፈትበት ነው። ድብቅ ነገር አይኖርም በጌታ ፊት። ነገሮች ሁሉ ይከፈታሉ። ስውር ነገር አይኖርም በዚህ አመት። ይሄ ለኔ ውድ ነው ብለን ከጌታ ወደ ኋላ የምንለው ነገር አይኖርም። ግዚያችን ቢሆን ገንዘባችን ቢሆን ችሎታችን ቢሆን እንከፍታለን። ለምን ሰገድንለታ? እሱ የህይወት እንጀራ ነው። አሸናፊው ጌታ ነው የተገለጠው። እሱን ከለሱ ከሰገዱ በኋላ የተቆለፈውን ሳጥን ይዞ የተቆለፈውን ነገር ይዞ የሚሄዱ ሰዎች የሉም። ከፈቱት። ውድ የሆነውን ነገር የከበረውን ነገር እርሱን የሚመጥን ነገር ሶስቱም ነገሮች እሱን ነው የሚያሳዩት። አሁን እዛው ሳልገባ ሰጡት። በአምልኮ መንገድ ሰጡት። በአምልኮ መልክ ሰጡት። ሰጡት። ምንድነው መስጠት ያቃታችሁ በዚህ አመት? ምንድነው ለጌታ መስጠት ያቃታችሁ? የሱ መሆኑን ያወቃችሁ መስጠት ያቃታችሁ ነገር ምንድነው? መልሱ መሞከር አይደለም፣ ማምለክ ነው። ማምለክ ነው። ውበቱን ያየ ሰው፣ ሂዩሚሊቲውን ያየ ሰው፣ ክብሩን ያየ ሰው ሌላን ነገር ይዞ መሄድ አይችልም። የተዘጋውን ሳጥን ይዞ አይሄድም። ከዛ በኋላ አስደናቂ ነገር ሆነ። ለኔም ለራሴም ለቅዱሳንም በዚህ አመት እግዚአብሔር ሂድ በሚለኝ መድረክ ላይ የማውጀው ይሄንን ነው። ከሰገዱለት በኋላ እንደገና ሌላ ምሪት መጣ። በመጣችሁበት ተመልሳችሁ አትሄዱ። የማን መንገድ ነው? የጠላት መንገድ ነው። በዛ አትመለሱ አላችሁ። ለምን? አሁን ስላመለካችሁኝ፣ የኔ ስለሆናችሁ፣ ነገራችሁን በፊቴ ስለከፈታችሁ ማንም እንዲያታልላችሁ አልፈልግም። ይሄንን የሚያታልልን መንፈስ እግዚአብሔር የሚሰብርበት አመት ነው። ዲሰፕሽን ስፒሪት ኦፍ ዲሰፕሽን የሚሰበርበት ነው። ስፒሪት ኦፍ ዲሰፕሽን ደግሞ የሚሰበረው ጌታ ፊት ሆነን ስናመልከው ብቻ ነው። በካልኩሌሽን የዲሰፕሽን መንፈስ አይሰበርም። ስለ እግዚአብሔር ህልውና hosting his presence የምትል መጽሐፍ አለች አይደል? እስቲ አንድ ኮፒ አንድ ሰው ያምጣልኝ። እዛ ከዛ አምጣልኝ። አው እዚህ አለ። አው ይሄው በዚህ እሱ ሄዷል ያመጣል። በቃ አው በዚህ አምጣኝ። ምክንያቱም ይኸውላችሁ አንድ ፔጅ አለ። I like for every one of you ሌላም ፔጅ ባታነቡ I really don't care። ያንንም ፔጅ እንድታነቡ ፈልጋለሁ በዚህ አመት። በቃ ዲሰፕሽን መሰበር አለበት በዚህ አመት። ና የእግዚአብሔር ህልውና እነዚህ ካመለኩ በኋላ ያ መንፈስ ያ የዲሰፕሽን መንፈስ ተሰበረ። ሳይክል ኦፍ ዲሰፕሽን ይላል 90 ፔጅ 93 እና ከዛ ደግሞ breaking the cycle of deception ይላል page 98 ለሌላ ነገር ባትገዙ መጽሐፉን ገዝታችሁ ይሄንን አንብቡ። ይሄ ለእናንተም በተለይ ልጆች ያሏችሁ we need to know the spirit of deception እንዴት እንደምሰራ ማወቅ አለብን። ምክንያቱም ያ ነገር ነው እስከዛሬ ድረስ ወደ ደስቲኒያችን እንዳንገባ ያደረገን በተለይም እንደ ኢትዮጵያን ቤተክርስቲያን። ምክንያቱም ለጌታ ያለን ቅናት ለጌታ ያለን መሰጠት ትልቅ ነገር ነው። ግን እስከ አንጨርስም። ስለዚህ ይሄንን መጻፍ ለሌላም በነገራችን ላይ ይሄንን መጻፍ እንደገና አላሳተመውም
እዚህ ያሉ ኮፒ ብቻ ናቸው if it's gone it's gone እና ምክንያቱም በሌላ መጽሐፍ ውስጥ አጠቃለየ በሌላ መልክ ላወጣው ፈልገዋለሁ ለሌላ ለዓለም እንድደርስ እና ለሌላ ፓብሊሸር እሰጣለሁ ከዛ በኋላ የኔ ራይት አይደለም ለማሳተም ነገሩ ይሄ ነው አሁን በዚህ ላጠቃልላችሁ መጡ ገቡ አዩት ሰገዱለት ሳጥኖቻቸውን ከፈቱ ከዛ በኋላ ለሚቀጥለው ዘመናቸው ምሬትን ተቀበሉ በዚህ ተመልሳችሁ ከሄዳችሁ በጠላት ወጽመድ ውስጥ ገባላችሁ አሁን መንገዳችሁን ቀይራችሁ ሂዱ አላችሁ መለኮታዊ ምሬት እንቆምና እንጸልያለን